የእንግሊዘኛን ቋንቋ ቮካብለሪ ወይም ቃላት ለመጠቀም ምን አይነት መንገድ ትጠቀማላችሁ? እያንዳንዱን ቃል ትሸመዳላችሁ ወይስ ታላቁን ቁልፍ ትጠቀማላችሁ? ማንም ያልነገራችሁ ቃላትን ለማወቅ የሚጠቅም አንድ ቁልፍ ነገር አለ። ወርድ ፋሚሊ ይባላል። የቃላት ቤተሰብ ማለት ነው። ወርድ ፋሚሊ ወይም የቃላት ቤተሰብ ማለት ከአንድ ስርወ ቃል ወይም ሩት ወርድ የወጡ የተዘረዘሩ በትርጉምና በቅርጽ የሚመሳሰሉ የቃላት ቡድን ማለት ነው። ዛሬ የሎቭ ፋሚሊ የቃላት ቤተሰብ እንደ ምሳሌ ወስደን በተግባር እናያለን። በተጨማሪ ደግሞ ስለዚህ ቪዲዮ ጥርት ያለ ፒዲኤፍ በነፃ አዘጋጅቼላችኋለሁ። ሳብስክራይብ በማድረግ በዲስክሪፕሽኑ ያለውን ሊንክ ተጭናችሁ ዳውንሎድ አድርጉት። አሁን ወደ ቪዲዮ። ሎቭ ወርድ ፋሚሊ። ሎቭ ወርድ ፋሚሊ የፍቅር የቃላት ቤተሰብ። From this root word love, English forms many derived words, noun, verb, adjective, adverb። ከዚህ ስርወ ቃል ሎቭ ከሚለው ማለት ነው ወይም ፍቅር ከሚለው ስርወ ቃል የወጡ ቃላት በግስ፣ በስም፣ በቅጽልና በተውሳክ ግስ ከፍለን እናያለን ማለት ነው። 1. ቤዝ ወርድ ሎቭ as a verb and noun አፈቀረ ወይም ፍቅር ማለት ነው። ኤግዛምፕል as a verb እንደ ግስ ማለት ነው። I love my mother እናቴን እወዳለሁ እንደ ግስ። as a noun እንደ ስም love is powerful ፍቅር ኃይለኛ ነው ማለት ነው። 2. verb families of love this shows action related to love ግብር የሚያሳዩ የፍቅር ቤተሰብ ማለት ነው። ግብር የሚያሳዩ የፍቅር ቤተሰብ ማለት ነው። ሎቭ ማፍቀር ወይም አፈቀረ ማለት ነው። ሎቭድ ወደደ፣ አፈቀረ በሲምፕል ፓስት ስንገልጸው ማለት ነው። ሎቪንግ ቨርብ አይንጂ ስንጨምርበት እያፈቀረ ነው ወይም የሚወድ የሚያፈቀር ማለት ነው። ኤግዛምፕል ሺ ሎቭድ ሂም እሷን እርሱን ወደደችው ወይም አፈቀረችው። 3. ናውን ፋሚሊ በስም ያሉ የሎቭ ወይም የፍቅር ቤተሰብ ቃላት እናይ። words that name people or feelings related to love ስሜትና ስያሜም የሚገልጹ የፍቅር ቃላት የያዘ ማለት ነው። ኤግዛምፕል ሎቨር አፍቃሪ ወይም ወዳጅ ፍቅረኛ ማለት ነው። ሎቭሊነስ ውበት ማራኪነት። ሎቭሊነስ ውበት ወይም ማራኪነት። ሎቫቢሊቲ የሚወደድ ባህሪ ያለው ሰው ወይም የሚወደድ ባህሪ ማለት ነው። ሎቭሌስነስ ላቭሌስነስ ወይም ሎቭሌስነስ የፍቅር እጥረት ወይም ፍቅር አልባነት ማለት ነው። የፍቅር እጥረት ወይም ፍቅር አልባነት። 4. adjective family words that describe something with love ፍቅርን የሚገልጹ የቅጽል ቃላት ማለት ነው። ሎቭሊ ውብ የሚወደድ። ላቪንግ አፍቃሪ በፍቅር ያለው ወይም ወዳድ ማለት ነው። ሎቪንግ። ሎቫብል የሚወደድ ወይም የሚፈቀር ማለት ነው። ቢሎቭድ እጅግ የተወደደ ወይም እጅግ የተፈቀረ ማለት ነው። ሎቭሌስ ፍቅር አልባ የሆነ ወይም ፍቅር የሌለበት ማለት ነው። ኤግዛምፕል ሺ ኢዝ ሎቭሊ ገርል እርሷ ውብ ልጅ ናት ማለት ነው። 5. adverb family የኳ ብዙ የለውም። words that describe how love is shown ፍቅር እንዴት እንደሚታይ ወይም ፍቅር በአድቨርብ ያለውን ትርጉም ለማሳየት ነው። ኤግዛምፕል ሎቪንግሊ በፍቅር። ኤግዛምፕል he spoke lovingly በፍቅር ተናገረ። 6. common phrases of love ከፍቅር ጋር የተለመዱ ሐረጎች fall in love
በፍቅር መውደቅ love deeply በጣም መውደድ ወይም ጥልቅ ፍቅር true love እውነተኛ ፍቅር true love እውነተኛ ፍቅር 7 words often used with love የፍቅር ተመሳሳይ ቃላት affection ርህራሄ ወይም ፍቅር ማለት ነው adore እጅግ መውደድ ወይም እጅግ ማፍቀር devotion ታማኝ ፍቅር passion ጥልቅ ፍቅር ማለት ነው key difference between them ምንም እንኳን ሁሉም ቃላት የፍቅር ቤተሰብ ቢሆንም አገልግሎታቸው ግን የተለያየ ነው example love is powerful love as in ነው ፍቅር ኃይለኛ ነው ማለት ነው I love you love as a verb እወድሻለሁ ወይም እወድሃለሁ ማለት ነው what a lovely day lovely as an adjective እንዴት ያለ ያማረ ቀን ነው ማለት ነው የግድ ማወቅ ያለባችሁ ነገር የእንግሊዘኛ ቃላት prefix ወይም ቅድመ ቅጥያ suffix ድህረ ቅጥያ በመጨመር ይረባሉ ወይንም grammatical forms like s ed ing በመጨመር ይረባሉ ማለት ነው እንግዲህ የሎቭ ስርወ ቃል ትርጉሙ ካወቃችሁ ሌሎች የላቭ ቤተሰብ የሆኑ ቃላትን በቀላሉ ማወቅ ትችላላችሁ ማለት ነው ይህ ብዙ ቃላትን ለማወቅ የሚረዳ ታላቅ ቁልፍ ነው ለዛሬ የነበረን ትምህርትን ይህንን ይመስላል ዋናው ነጥብ ሎቭ የሚለውን መሰረታዊ ቃል ካወቃችሁ እንደ ሎቨር ሎቭሊ ሎቫብል እና ሎቪንግሊ ያሉ ተዛማጅ ቃላትን በቀላሉ መረዳት ትችላላችሁ ማለት ነው ይህ እንግሊዘኛን አቀላጥፎ ለመናገርና የቃላት አጠቃቀማችሁን ለማሳደግ ትልቁ መንገድ ነው በተጨማሪ ደግሞ እንደዚህ አይነት ምርጥ መንገድን ለሰራላችሁ ከፈለጋችሁ ደግሞ በኮሜንት ፓርቱ ብላችሁ ጻፉልኝ ትምህርቱ ከተመቻችሁ ላይክ ሼር እና ኮሜንት ማድረጋችሁን አትርሱ ስለተከታተላችሁኝ አመሰግናለሁ